አሸባሪው የትህነግ ወራሪ ኃይል አሁንም በሚፈረጥጥባቸው አካባቢዎች ጭካኔ የተሞላበትን ግፉን መፈጸሙን ቀጥሏል። በሰሜን ጎንደር ዞን በዘሪማ ከተማ ከቀናት በፊት ያደረሰውን ውድመትና ጭፍጨፋ የከተማዋ ነዋሪዎች እንዲህ ይገልጹታል። እኔ እንግዲህ በአብዛኛው ሳያቸው ፈራለሁ። ብዙ ጊዜ ቤት ነው ምዘጋ። በዛን ጊዜ ሰዓት ግን የመባቻ ቋሚ አንድ ቀን 10 ሰዓት አካባቢ ይሆናል ሲደበድቡት አይቻለሁ። በቀዳዳው ማለት ነው ሽኪ ዞሮ ዞሮ ቤቴን አልከፈትኩም። በዛ እኔም በዛን ሰዓት ለህይወቴ ነው የፈራው። በቃ አርዳውን ሊሄዱ ነው የሚለው ተሳሰብ ነው ያለ። ከዛም በኋላ እንዲያውም ኃላፊ ምናምን ሲመጣባቸው ይሁን ሮጣ ብለው ይደበቃሉ፣ ይወጣሉ። እንደገና ደግሞ በዛ ላይ ከተኩቶታል ሆጭ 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 ሲል ሰባዋለሁ። አንደኛ የእነሱ የሚያደርጉታይ ካምባቸውና ሪስቶራቸው የሚያደርጉታይ ተቋማት ላይ ነው። ተቋማት ላይ ስለሚያደርጉታይ ብዙ ጉዳት ደርሷል። ከተማችን ላይ ባንክ አለ፣ አብቅቶ አለ፣ እንትን አለ፣ ይሄ ለምለም ቁጠባ የሚባል ማህበር አለ፣ ትምህርት ቤት አለ፣ ጤና ጣቢያ አለው፣ ብዙ ተቋማቶች አሉ፣ አመልድም አለ። እነዚህ ሁሉም ሰው ወድመዋል። ሁሉም ወድመዋ ላይ ምንም አገልግሎት መስጠት የሚችል ነገር የለውም። ከተማው ላይ ሁሉም ነገር ጠፍቷል። ማህበረሰቡም በራሱ በሽብር ለበሽታ ተዳርጎ የሚታከምበት ወቅት የሌለው እንዳይታከም ጤና ጣቢያ የለም፣ የሚበላው ነገር የለው። ሁሉም ሰው ተሳድዶ የተሳቀቀበት ወቅት ነው። የሚያገኙትን ሰውም ይመታሉ፣ ያሳቅቃሉ፣ ይገድላሉ። የቦታውን አቀማመጥ እንደ ምቹ አጋጣሚ ተጠቅሞ አሸባሪው የትህነግ ወራሪ ኃይል ወረራ ቢፈጽምም በጠንካራ ምት ተመትቶ እየሸሸ ይገኛል ሲሉ በማይጠብሪ ግንባር የሚገኙ የጦር መሪዎች ተናግሯል። ከድብ ባህር ጀምሮ እስከ ዘሪማ ድረስ አሁን ያለንበት ይሄ የምታዩት ድልድይ የዘሪማ ድልድይ ነው። ይሄ ከተማም ዘሪማ ከተማ ነው። ዘሪማ ከተማ ከድብ ባህር ወደ 25 ከ30 ኪሎ ሜትር ድረስ ያለ ርቀት ነው። ስንመጣ እንዳያችሁት በጣም ስትራቴጂክ የሆኑ ቦታዎች፣ ለውጊያ አምቹ የሆኑ ቦታዎች ነው የነበሩት ያሉት። አቀማመጡ የቦታው ስትወስዱት ይህን መነሻ አድርጎ ነው ጠላት በዚህ ወደ ላይ ለማጥቃትና የዋናውን ጠላት ላይ የነበረውን ውጊያ የቀኙን ክንፍ ለማደናገር ወይም ደግሞ የዛን አቅጣጫ ለማስቀየር ቅድም እንዳነሳሁት የሞከረው ይህን ክንፍ እዛ ላይ ውጊያው ሲጠነክር፣ በዚህም ውጊያ ሲጀምር የመጨረሻ ያኛው ውጊያ የመደምሰስ ስራ እና የማዛባት የመደምሰስ ስራ ሲጀመር ይሄ መስመር ሄደህ ናብራ ምትባል ትንሽዬ መንደር አለሽ፣ እዚህ አልፈን ከዚህ ወደ 5 ኪሎ ሜትር ከዛ ተገንጥሎ በመናፈሻ በጥራይና በላይ አቦ አድርጎ ወደ ቦዛ የሚወጣው መንገድ ይሄ ቀኝ ክንፍ ነው። ዋና ኃይሉ በዚህ ነው ጠላት የተንቀሳቀሰው። ይሄኛውን እንደ ረዳት መጥቂያ አቅጣጫና እንደ ቀልብ መሳቢያ ነው የተጠቀመው። መጨረሻ ላይ በዚህ የገባው ክፍለ ጦርም አይቀጡ ቅጣት ተቀጥቶ ከዛ የፈረሰ መልሶ ለመቋቋም እየሞከረ እየተዋጋ እኛም ከባድ ውጊያ እየተደረገ ነው እዚህ የደረሰው። በጣም ጠንካራ የሚባል ምት ነው ያረፈበት። የዘሪማን ድልድይ ለመስበር ያደረገው ጥረት እንዳልተሳካለት የሚገልጹት መሪዎቹ በተቆጣጠረባቸው ቦታዎችም ማህበረሰቡን አታሎ በመጨረሻ ላይ ግን ጭፍጨፋ አካሂዷል። በተለይ የዘሪማን ድልድይ ከውስጥ በኩል ከላይ በማይታይበት መንገድ ከውስጥ በኩል ጎርጉሮ ልንቁጥ ፈንጅ ለማስቀመጥ ጥረት አድርጓል። ይሄ የኛ የማጥቃት እንቅስቃሴን ፈጣን ስለነበረ በተመሳሳይ በግራ በኩል የነበሩ ወንዙን ሳይሻገሩ ተደራጅቶ የነበሩ ምልሻዎች ነበሩ፣ ከ200 እስከ 300 የሚደርሱ ምልሻዎች። እነዚህ ፈጥነው ደርሰዋል። በዚህ በትምህርት ቤቱ በቀኝ በግራ በኩል ፈጥነው በመድረሳቸው ጠላት ይሄን መጠቀም አልቻል። እንግዲህ ወራሪው ጁንታ ኃይል መጀመሪያ ሲገባ ወይም ሁኔታዎችን እየተቆጣጠረ ሲሄድ አካባቢዎችን የማታለል ስራ ሰርቷል። እኛ ምንም አናደርጋችሁም፣ እኛ ጋር ሁኑ፣ ለማሰልጠንም ወጣቶችን ለማሰባሰብም ቀለብ ለማግኘትም ህዝቡን በተለያየ መንገድ አደናግሮ ለመያዝ ጥረት አድርጓል። መጨረሻ ላይ ምት ሲያርፍበትና ሲወጣ ደግሞ ዘግናኝ የሚባል አርመንያው የሆነ ጨፍጨፋዎች፣ ዘረፋዎች አድርጓል። በርካታ ይሄ የጀመረው እዚህ ዘሪማ ላይ አይደለም፣ ከብናሜዳ ጫፍ ጀምሮ ከዲያ ትምህርት ቤት ጀምሮ ቦዛ፣ ጥራሃይና እስከዚህ እስከ አምበራ እስከዚህ እስከ ዘሪማ ድረስ በተደጋጋሚ በጣም በርካታ ሰዎችን እየገደለ ሄዷል፣ እየዘረፈ ሄዷል፣ የሚችለውን ሁሉ ዘርፎ ሄዷል።
ስለዚህ በጣም ከባድ የሚባል በማህበረሰቡ ያደረሰው ተጽኖና ግፍ ቀላል የሚባል አይደለም። በጣም ከባድ ግፍ ነው ያፈጸመው። በዛሪማ ከተማ ማህበረሰቡ ወደ መደበኛ ስራው መመለሱ ታውቋል።